የአስቸኳይ ጊዜ ጠቅላይ መምሪያ እዝ ከተቋቋመ ጊዜ ጀምሮ ያከናወናቸውን የመጀመሪያ ምዕራፍ ተግባራት በመገምገም የተወሰዱ እርምጃዎችንና የተገኙ ውጤቶቹን ለመጠበቅና ዘራፊው ቡድን ሁከትና ብጥብጥ፣ ዝርፊያና ጥቃቶች የፈጸመባቸውን አካባቢዎች ወደ ተሟላ መረጋጋትና ሰላም ለመመለስ ያስቀመጣቸውን ክልከላዎችና ትዕዛዞች ከሰሞኑ ለሕዝብ ግልጽ ማድረጉ የሚታወስ ነው። በዚህም መሰረት እዙ ባስቀመጠው አቅጣጫ መሰረት በመጀመሪያው ምዕራፍ የእዙ እቅድ በባህር ዳር፣ በደብረ ማርቆስ፣ በደብረ ብርሃን፣ በላሊበላ፣ በጎንደርና በሸዋሮቢት አካባቢ የተሰባሰበውን ዘራፊና አጥፊ ቡድን በመምታት ከተሞቹ ወደ ሰላማዊ ሁኔታ እንዲመለሱ ተደርጓል። በስድስቱም ከተሞች ውስጥና ዙሪያ የተሰገሰገው ዘራፊና ጽንፈኛ ቡድን መሳሪያውን እንዲያስረክብና እጁን ለጸጥታ አስከባሪ ኃይሎች እንዲሰጥ የተሰጠውን እድል ባለመጠቀሙ በእነዚህ ከተሞች አካባቢ የተሰገሰገው ኃይል ላይ እርምጃ ተወስዷል። የሕግ የበላይነትም እንዲከበር ተደርጓል። የየአካባቢውም ህብረተሰብ በዘራፊ ቡድኑ በእጅጉ የተማረረ ከመሆኑ የተነሳ የሕግ አስከባሪ አካላት ተልኳቸውን በስኬት እንዲወጡ የሚጠበቅበትን ድርሻ ሁሉ አበርክቷል። በዚህም አጋጣሚ እዙ ያው ሰሞኑንም ምስጋና አቅርቧል። አሁንም ደግሜ ምስጋና ማቅረብ እፈልጋለሁ በእዙ ስም። በአሁኑ ሰዓት ከተሞቹ ከዘራፊው መንጋ ስጋት ነፃ ሆኗል። የመከላከያ ሰራዊቱና የክልሉ ሕግ አስከባሪ አካላት በየስርቻው የተራረፈውን ጽንፈኛ ዘራፊ ኃይል በማጽዳትና በመልቀም ከተሞቹን በአጭር ጊዜ ውስጥ ወደ ተሟላ ሰላማዊ እንቅስቃሴ እንዲመለሱ አድርጓል። ማህበረሰቡም መረጃ በመስጠት ከመከላከያ ሰራዊቱ ጋር በመሰለፍ ስንቅ በማቀበል አካባቢን ከዘራፊ በመጠበቅ በዘረፋ የተዘጉ መንገዶችን በራሱ ውሳኔና አቅም ነፃ በማድረግ አቅሙ በፈቀደ ሁሉ ለዚህ ስራ ድጋፉን እያደረገ ነው የሚገኘው። በየደረጃው የተደራጀው የአስቸኳይ ጊዜ መምሪያ እዝ በየአካባቢው ዘላቂ ሰላም በሚፈጠርበት ሁኔታ የወደሙና የተዘረፉ ንብረቶችን ለመለየትና በህብረተሰቡ ትብብር ለየባለቤቶቻቸው እንዲመለሱ የተለያዩ ውይይቶችን በየደረጃው ማካሄድ ጀምሯል። ለዚህ ብቻ ሳይሆን ሰላም በአካባቢ እንዲረጋገጥም ውይይቶቹ በሁሉም ቦታ እንዲጀመሩ እየተደረገ ነው። የአስቸኳይ ጊዜ ጠቅላይ መምሪያ እዝ ባስቀመጠው አቅጣጫ በወታደራዊ ኦፕሬሽን አካባቢዎቹ ወደ ተረጋጋ ሁኔታ በመመለሳቸው ከትላንትና ሁለት ጀምሮ የአውሮፕላን በረራ በተስተጓጎለባቸው የጎንደር፣ ባህር ዳርና ኮምቦልቻ አካባቢዎች በረራዎችን ጀምረዋል። በስድስቱም ከተሞች የመንግስትና የግል አገልግሎት ሰጪ ተቋማት ከሞላ ጎደል ወደ መደበኛ ስራቸው እንዲመለሱ ጥረት እየተደረገ ነው የሚገኘው። በብዙዎቹ ይሄ አገልግሎት ተመልሷል። በባህር ዳር እና ጎንደር የነበሩ በርካታ የውጭ ሀገርና የሀገር ውስጥ ጎብኚዎች በማረጋጋትና በማወያየት ወደ አዲስ አበባና ወደሚፈልጉት አካባቢ እንዲመለሱ ለማድረግ ተችሏል። በዛው አካባቢ የቱሪስት ወይም የጉብኝት ጊዜያቸውን ያላጠናቀቁም እንዲያጠናቀቁ ለማግባባት ተሞክሯል። ዘራፊው ኃይል በእነዚህ ከተሞች ያወደሟቸው መሰረተ ልማቶችን በመጠገን ወደ ስራ ለማስገባት ከፍተኛ ርብርብ እየተደረገ ነው። ከድምሰሳው የተረፈው የጽንፈኛና ዘራፊ ቡድን በአንዳንድ አካባቢዎች ወደ ቅርስ ቦታዎችና ወደ እምነት ተቋማት በመግባት አሁን ራሱን ለመደበቅ በተለያየ መልክ እየሞከረ ነው። ከዚህም አልፎ ለዘረፋ ስራው ባደራጃቸው ሚዲያዎች ሰራዊታችን ቅርስ እያወደመና ሕዝብ እየጨፈጨፈ እንደሆነ የሐሰት መረጃዎችን በማሰራጨት ሕዝቡን ለማወናበድ ሙከራ ሲያደርግ ይታያል። ይህ ፍላጎቱ ገና ከመነሻው እውነታውን በሚያውቀውና ሕዝብና በመከላከያ ሰራዊታችን ጥበብ የተሞላበት አካሄድ ከሽፏል። የመከላከያ ሰራዊታችን የሚደርስበት ጥቃት፣ ስም ማጉደፍና ማጥላላት ከዘራፊና ጽንፈኛው ቡድን እንጂ ከህዝቡ እንዳልሆነ ስለሚያውቅና ስለሚያምን ነገሩን ሁሉ ወደ ጎን በመተው በአጭር ጊዜ ውስጥ ህግ፣ ስርዓትና ሞራልን ባከበረ መንገድ በአማራ ክልል ዋና ዋና ከተሞች ያሰፈሰፈውን ጽንፈኛ ዘራፊ ቡድን በመምታት
بمافرسنا بمبتن كتموچون نا اكاوبيو تشاچون نسا ادرغوال بزيهم ازباي باهريوننا مكتانتون بتكبار ارغاقطوال يا مارا حزبم كطنت اسك زاري لسراويتاچن يالو دجننت بصنفنيوچنا زرافيوچ قسقسا يماينناوت مهونون بتكبار اسمسكروال يمكلاكيا سراويتونا يهج اسكباري اكالات باسچوكاي غزي تقلاي ممرا از يتقمتلاچون يمجمراون معراف سرا ويم تكبار بتساكا هنيتا اتناقوال كتلانتنا ماتا جمرو ደግሞ በሁለተኛው ምዕራፍ የታቀዱ ተግባሮች ስራ የታቀዱ ተግባሮችን ስራ ጀምሯል። ተግባሮቹም እንደተጠናቀቁ አፈጻጸማቸውን ለህዝቡ ግልጽ ያደርጋል። እዙ ጽንፈኛው ዘራፊ ቡድን በአማራ ክልል የመንግስት መዋቅርን በማፍረስ የዝርፊያ ፍላጎቱን ለማሳካት አልሞ የተነሳ ነበር። ለዚህ ቅዱ ስኬት በክልሉ ዋና ዋና ከተሞች ውከትና ብጥብጥ ፈጥሯል። ዝርፊያን ወንብድናን የትግል ስልት አድርጓል። የታሪካዊ ጣላቶቻችን ህልም ለማሳካት ሲሉ ራሳቸው ለጥቅም ሽጠዋል። ሀገርን ለማፍረስ ሁሉንም አይነት እኩይ ተግባር ፈጽሟል። ይህ ዘራፊ ኃይል በገንዘብና በጥቅም ተታሎ ከጸጥታ ተቋማት የከዱ አንዳንድ አባላትን በመጠቀም የክልሉን ከተሞች በመንጋ ወሮ ነበር። አላማውን ያልተረዱ በገንዘብ ኃይል የተገዙ ወይንም ደግሞ መሳሪያ ታገኛላችሁ ተብሎ የመጡ ወጣቶችን የሳትራት ያደረገ በክልሉ ላይ አዘምቷል። በአቋራጭ ስልጣን ለማግኘት የቋመጡ አንዳንድ የፖለቲከኞችና ግለሰቦችም በፈረስነት ይህንን ጽንፈኛና ዘራፊ ቡድን ተጠቅመውበታል። ይሄ ጽንፈኛና ዘራፊ ቡድን ህዝብን ይዘርፋል፣ የህዝብ አገልግሎቶችን ይገላል፣ መንገዶችን ይዘጋል፣ የአገልግሎት ተቋማትን ይመዘብራል፣ መሳሪያ ይነግዳል። የክልሉ ህዝብ ከሌሎች ያግራችን ህዝቦች ጋር ለማጋጨት ስራዬ ብሎ ይሰራል። ሁኔታውም ከቁጥጥር ውጪ በመውጣቱና በመደበኛው የጸጥታ ማስከበር ስርዓት ችግሩን ለመፍታት ባለመቻሉ መንግስት ያስቸኳይ ጊዜ አዋጅ አውጆ የአዋጁ ማስፈጸሚያዝ ለማቋቋም የተገደደው በዚህ ምክንያት ነው። ይህ ሁኔታ ባይሆን ኖሮ ከተሞቹ ወደ ለየለት ጥፋትና ቀውስ ይገቡ እንደነበረ በጋሃድ የሚታይ ነው። መንግስትም ለሰላም አማራጮች ከመገባው በላይ እድል ሰጥቷል። የሀገር ሽማግሌዎች፣ የሃይማኖት አባቶችና ሌሎችም ዘራፊና ጽንፈኛ ቡድኖችን ወደ ሰላማዊ መንገድ ለመመለስ እንዲችሉ አበረታቷል። የሽማግሌዎችን ቃል እነዚህ ዘራፊዎች ቀልብሷል። የመንግስት የሽማግሌዎችን ቃል ተቀብሏል። ለሰላም አማራጮችም ረጅም ርቀት ተጉዟል። የዘራፊውና የጽንፈኛ ቡድን አባላት ግን ይሄን የመንግስት ትግስትና ልመና ከሽንፈት ከድክመትና ከአቅም ቢስነት የመጣ አድርጎ ተመልክተውታል። ለሰላም የተዘረጋውን እጅ በመንከስም ለሽማግሌዎች የገቡትን ቃል ያፈረሱ እኩይ ተግባራቸውን የቀጠሉበት ሁኔታ ነው ተፈጥሮ የነበረው። በአማራ ክልል ከሰሜኑ ጦርነት በኋላ ያለው ሁኔታ ወደ ሰላም እንዲያመራ በርካታ ጥረቶች ተደርጓል። ክልሉ በጦርነት ብዙ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውሶች ውስጥ ገጥሞት አልፏል። ከጦርነቱ ማግስት በጦርነቱ የተሳተፈውን ኢመደበኛ አደረጃጀት ወደ ሰላም ለማምጣትና የልማት ተሳታፊ እንዲሆን ለማስቻል ቢሊዮኖች ብሮች ተመድቦ መጠነ ሰፊ ተግባሮች ተፈጽመዋል። ጦርነቱን ተከትሎ ከፌደራል መንግስትና ከሌሎች ክልሎች ጋር በመሆን የመልሶ ማቋቋም ስራው በሰፊው የተሰራ ነው የሚገኘው። የተለያዩ ኢመደበኛ ታጣቂዎች ከክልል ጀምሮ እስከ ታች ድረስ በማዋየት በጦርነቱ ሂደት መልካም የሰሩትን በማመስገን እና በማክበር የክልሉ መንግስት ጥቅና ሰጥቷል። እንዲሁም ያካሄድ ችግር የነበረባቸውን በመውቀስና በቀጣይ ማስተካከል እንዳለባቸው በማግባባት ወደ መደበኛ ስራቸው እንዲመለሱ ጥረት ሲደረግ ቆይቷል። ይህን ተከትሎ ብዙዎቹ ወደ መደበኛ ስራና ህይወት ተመልሷል። ሌሎችም ደግሞ በህገወጥነትና በስርዓት አልበኝነት በመቀጠል የክልሉን ህዝብ ሲረብሹ ቆይቷል። የክልሉ ህዝብ በተለያየ ጊዜያት ባደረጋቸው ውይይቶች የክልሉን ሰላም ለማስከበር መንግስት ስራውን መስራት እንዳለበት ሲጠይቅ ቆይቷል። በዚህም መሰረት በክልሉ የህግ ማስከበር ስራ ተሰርቶ ሁሉም ኢመደበኛ አደረጃጀቶች በጥልቀት በማዋየት
بسلامنا بسلام لمنور يوسنوتن ودسران دي جابو فصوم يكرر حساب يلا چون دمو بهجن دي تايكو يمادرك سرا سي سرا قويتوال مدبنيا سرا يال نبراچو دغمو تدرايتو بانفستمنت مسك دي سمارو منجس دغاف سي ادرك قويتوال كزي سرا بوحالا بدغامي اي مدبنيا ادراجاجت وست يالوتن بملييت ككلل اسكتاچ درس بماوايت ወደ መደበኛ የጸጥታ መዋቅር ማለትም ሰላም አስከባሪና ፖሊስ እንዲገቡና በመንግስት ደሞዝ እንዲከፈላቸው ምቹ ሁኔታ ተፈጥሮላቸዋል። ነገር ግን በወቅቱ ፈቃደኛ ቢሆኑም እነዚህ ዘራፊ ቡድኖች በተግባር ግን ፈቃደኝነታቸውን ሊያሳዩ አልቻሉም። ይህ ሁሉ የሰላም ጥረት ቢደረግም አንዳንዶቹ ከኢመደበኛ አደረጃጀት መውጣት አልፈለጉም። ከተለያዩ አካላት በኢመደበኛ ስም የሚያገኙትን ገንዘብና ስም በዝርፊያ የሚያገኙትን ገንዘብ በመፈለግ እኩይ ተግባራቸውን ገፍተውበታል። እነዚህ ኃይሎች ሆን ብለው የክልሉን የነገ ተስፋዎች ህይወት ለማጨለም የ12ኛ ክፍል ብሔራዊ ፈተና በሚሰጥበት ጊዜ ሁከት ጀመሩ። ይሄም ለክልሉ ህዝብ እንደማያስቡ ያመለክታል። የሀገር መከላከያ ሰራዊቱን ተልእኮ እየተጋፉ የመተንኮስ የመምጣትና ግጭት የመፍጠር ስራ ሲሰሩ ቆይቷል። ተቋማት ይዘርፋሉ፣ ቢሮ ያፈርሳሉ፣ መንገድ ይዘጋሉ፣ ያዘጋሉ። በአጠቃላይ ኢኮኖሚያና ማህበራዊ ቀውስ እንዲፈጠር በማድረግ የህዝቡን ስቃይ ከማብዛት አልፎ ክልሉ መደበኛ ስራውን ለማከናወን የማይችልበት ደረጃ ላይ እንዲደርስ አድርጓል። ህዝቡም እንዲማረር አድርጓል። ማዳበሪያው ለገበሬ ለማድረስ የክረምት ግብርናን ለማከናወን የክረምት በጎ አድራጎት ስራዎችን ለመስራት እጅግ አዳጋች ሆነ። በዚህ የተነሳ መንግስት በኃይል ህግ እንዲያስከብርና ኃይል በብቸኝነት የመጠቀም መብቱን እንዲያስከብር የተገደደበት ሁኔታ ተፈጥሯል ማለት ነው። በኦርቶዶክስ እምነት ያለው የክልሉ ህዝብ ተረጋግቶ እንዳይጾም የጾሙን ወቅት መርጠው ለመረበሽ በዚህ ጊዜ በጥብጥ ማንሳት ይህ ዘራፊ ቡድን ለክልሉ እሴት የተጣላ መሆኑን የሚያመለክት ነው። የዚህ ዘራፊ እና ጽንፈኛ ቡድን ተግባር ከአማራ ክልል ህዝብ ጥያቄ ጋር ፈጽሞ የተገናኘ አይደለም። የህዝብ ጥያቄም በዚህ መንገድ ፈጽሞ ሊመለስ አይችልም። ሁሉም አካባቢ የራሱ የሆነ ጥያቄ ሊኖረው ይችላል። መንግስት የሁሉንም አካባቢ ጥያቄ ለመመለስ ገለልተኛ የምክክር ኮሚሽን እንዲደራጅ አድርጓል። የአማራ ክልልን ጨምሮ ሁሉም አካባቢዎች በመከክሩ የሚሳተፉ ተወካዮችን እየመረጡ ነው የሚገኙት። በዚህ መከክር ብዙዎቹ ጥያቄዎች ምላሽ ያገኛሉ ተብሎም ይታመናል። ያልተመለሰ ጉዳይ ካለም በህዝብ ውሳኔ እንደሚወሰን መንግስት አስቀድሞ ለህዝብ ይፋ አድርጓል። ለአንዱ አካባቢ ተመልሶ ለሌላ አካባቢ የተከለከለ ምንም ነገር የለም። የአማራ ክልል ህዝብ ጠያቂ ብቻ ሳይሆን ምላሽ መሆኑንም መዘንጋት የለበትም። በህዝብ ተወካዮች ምክር ቤት፣ በገዢው ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ፣ በመንግስት ካቢኔና በሌሎችም ምላሽ በሚሰጥባቸው የስልጣን ቦታዎች ሁሉ የክልሉ ተወካዮች አብዛኛውን ቦታ ከያዙ ክልሎች አንዱ ናቸው። ምላሽ የሚሰጡትም ራሳቸው ናቸው። እነዚህ ተወካዮችም ያላሰለሰ ጥረት በማድረግ ላይ ይገኛሉ። ኢትዮጵያ ውስጥ በመከክር በክርክር በሰጥቶ መቀበል በሰለጠና አካሄድ እንጂ በኃይል የፈለግነውን እናሳካለን የሚል አካሄድ እንደማያዋጣ ካለፉት ጊዜያት ተገቢውን ትምህርት መውሰድ ይገባል። ይህ ጽንፈኝነት የተጠናወተው ዘራፊ ቡድን የክልሉን ህዝብ ብሎም የኢትዮጵያን ህዝቦች ለማትና ሰላም በማደናቀፍ ስልጣንን በሁከት መንገድ ለመቆጣጠን የሚቋምጥ ነው። ህብረ ብሔራዊት ኢትዮጵያን በማፍረስ በአማራ ብቻ የምትመራ ኢትዮጵያን እፈጥራለሁ እያለ የሚቃዥ ነው። ለዚህ እኩይ ድርጊቱ አጋዥ እንዲሆን የክልሉ ህዝብ የሚጎራበትባቸውን አካባቢዎችና ህዝብ ክብር ያጎድፋል፣ ያዋርዳል፣ ይሳደባል። አጎራባች ህዝቦች ከአማራ ክልል ህዝብ ጋር እንዲጋጩ የሚያደርጉ የጥላቻና ጸያፊ ስድቦችን በሁሉም አማራጮች በመጠቀም በማሰራጨት ላይ ይገኛል። ይህ እኩይ ድርጊቱ የገባቸው የተለያዩ የህብረተሰብ ክፍሎች ራሳቸውን ከግጭት ቆጥበው ለአማራ ህዝብና ለክልሉ መንግስት ያላቸውን ህብረ ብሔራዊ አጋርነት አረጋግጧል። በዚህም ህብረ ብሔራዊ አጋርነታቸው የጽንፈኞቹ እኩይ ሴራ እንዲከሽፍ አድርጓል።
لزيم تلاك مزغانا يجباچوال لاغراچن هلونا بلوم يامارا كلل حزب تياكيوچ ملاش ملاش اندياگنيو يسلام مسفن گوداي يهولوم قدمه هنيتا نو بتكبارم بالفوت 5 عامتات باغراچن لرجم زمانات تكمايتو ينبرو گچيتوچن سلاماي منگر تكتلو انديقواچو منگست يالفنقلو دنگاي يلم هونوم سلام يميرگاگتو በሁሉም ወገኖች ፍላጎትና ትብብር እንጂ በአንድ ወገን በጎ ምኞት ባለመሆኑ ሳንወድ በግድ ወደ ቀደመ ግጭቶች ለምምር ተጎትተን ገብተናል። መንግስት በኢመደበኛ ታጣቂዎች እና ዘራፊ ቡድኖች ላይ እንዲሁም ከነዚህ ጋር ተስስር ባላቸው አካላት ላይ በህዝባችንና በአግራችን ላይ የተደቀነውን ስጋት ለመቀልበስ ሲል ስርነቀልና የማይዳግም ርምጃ መውሰድ ጀምሯል። እንኳን በውስጣችን የሚፈጠሩ ችግሮች ይቅርና ከሌሎች አካባቢዎች ከየትኛውም ወገን የሚሰነዘር ጥቃትን ለመመከት የሚያስችል የጸጥታና የደህንነት ተቋማት ሀገራችን መገንባቷን ጠላትም ወዳጅም በዚህ አጋጣሚ እንድገነዘብ ማሳሰብ እንወዳለን። የሰላም አማራጮችም ለማንኛውም ለሁሉም ምንጊዜም ክፍት መሆናቸውን አሁንም ደጋግመን እንገልጻለን። ከነዚህ ኃይሎች የሚተበቀው በዝርፊያ በግድያና በልዩ ልዩ መንገዶች የታጠቋቸውና ያከማቸዋቸውን ህገወጥ የጦር መሳሪያዎች በማስቀመጥ ወደ ተዘጋጁላቸው ካምፖች በሰላም በመሰባሰብ ብቻ ነው። በተለየ መንገድ እነዚህ ኃይሎች ወደ ሰላም ለማምጣት የሚፈልጉ አካላት ካሉም ይህንኑ መንገድ ብቻ መጠቀም ይኖርባቸዋል። መላ ህዝባችንም የአማራ ክልል ወደ ቀደመው ሰላሙ እንዲመለስና የአማራ ክልል አርሶ አደር የመህር አዝመራ ላይ ትኩረቱን እንዲያደርግ የየራሱን አካባቢ ሰላም ከመጠበቅ ጀምሮ የጸጥታ አካላት ለሚያደርጉት ርብርብ አስፈላጊውን ድጋፍ ማድረግ ይጠበቅበታል። በክረምቱ ወራት በህዝብ ንቅናቄ የተጀመሩ ስራዎች ሳይስተጓጉሉ እንዲፈጸሙ የተጠናከረ ርብርብ ማድረግ ይኖርባቸዋል። አመሰግናለሁ። Yeah.